ዛሬ የምንነጋገርበት ባለ አደራ የተባረከ ባለ አደራ የሚል ነው። ስለ መሪነት ቅድም ሲነገር ነበር የተለያየ ትርጉም ይሰጣል። እኔ አሁን ለምሳሌ አሳተፍ ተሳተፍ እሱ መሪነት ነው ለስኬት የሚል ነው ትርጉም ሰጠው። የስ ትርጉም ነው። አሁን ደግሞ ቃሉን ለወጥኩና ባለ አደራ አልኩኝ። ባለፈው ባሪያ የሚለውን ነበር የተጠቀምኩ። ምክንያቱም ኃይለ ቃሉ እዛ ላይ ነበረ። በአገልጋል በእኛ ላይ ሊሰራ እንዲችል ከመፈለግ የተነሳ ቃሉ መሪ፣ አሳታፊ፣ ተሳታፊ፣ ባለ አደራ ወዘተ ሌሎችም ልትጠቀሙ ትችላላችሁ። እምብርቱ የእግዚአብሔር ህልውና ተረዶ በእግዚአብሔር እየተገዛ ለእግዚአብሔር ክብር ህዝቡንና እግዚአብሔርን የሚያገለግል ነው እና ባነብ ንግግሬ ያሳጥርልኛል። እናነባለን ዘፍጥረት ምዕራፍ 39 ቁጥር 9 ያለው ነው። ዋና ጥቅሱን ልናየው እንድንችል እዛ አንዱን ጥቅስ አነባለሁኝ። ግን ከምዕራፍ 39 ከሁለት ጀምሮ እስከ 9 ያለውን አነባለሁ። መጽሐፍ ቅዱስ ካላችሁ ጥሩ ነው፣ ነገር ግን አነባለሁኝ። እና እዚህ ላይ በማነብበት ጊዜ ልታስተውሉት እንድትችሉ የምፈልገው በረከት የሚል ቃል አለ። ስንት ጊዜ እንደተባለ ምን አይነት በረከት እንደሆነ ልታዩ ትችላላችሁ። ስለዚህ እያነበብኩ መቁጠር ጀምሩ መልካም የሆኑ ነገሮችን። በመጨረሻ ያ ቃል እንደ ርዕስ አድርገን የወሰድነው ለጥናት ትናንት እሱን ቃል አመጣና ከዚህ ጋር ላያይዝ እፈልጋለሁኝ። እግዚአብሔር ከዮሴፍ ጋር ነበረ፣ ኑሮውም ተቃናለት፣ እርሱም በግብፃዊ አሳዳሪ ቤት ኖረ። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ሥራውንም ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋዩም ሆነ። ጶጢፋራ በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጶጢፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። የእግዚአብሔር በረከት በግቢውም በውጭም ባለው የጶጢፋራ ሀብት ንብረት ሁሉ ሆነ። ስለዚህ ስለዚህ የጶጢፋራ ባለው ሁሉ ላይ ስልጣን ሰጠው። የቀረበለትንም ከመመገብ በስተቀር ማንኛውም ጉዳይ በዮሴፍ ላይ ጥሎ ነበረ። ዮሴፍም ጥሩ ቁመናና ያለውና መልከ መልካም ነበር። እያደረም የጌታውን ሚስት ዓይኗ ጣለችበት፣ አፍ አውጥታም አብረኸኝ ተኛ አለችው። እርሱ ግን ፈቃደኛ አልሆነም፣ እንዲህም አላት፦ ጌታዬ ያለውን ሁሉ በኃላፊነት ስለሰጠኝ በቤቱ ውስጥ ላለው ሁሉ ምንም የሚያውቀው ነገር የለም። በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው ማንም የለም። በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው ማንም የለም። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በእንደዚህ አይነት ሁኔታ ዛሬ በአምልኮ ሲመሩን የነበሩት አዋጅ ሲያውጁ እንደነበረ ታድለን ያንተን ፈውስ፣ ያንተን ማዳን፣ ያንተን ስልጣን፣ ያንተን ልዑላዊነት አውቀን ልንሰግድልህ የሚገባ እንደሆነ ሲያበስሩ ነበረ። ለዛ ታድለናል። እኛ እናመልክሃለን፣ እንሰግድልሃለን። ጌታ ሆይ እንሰዋልሃለን። ያ የምንሰዋው መስዋዕት ከውጭ ያለው ብቻ ሳይሆን ሕይወታችንም ጭምር ነው። እግዚአብሔር አምላክ ሆይ አደልክህ፣ ለዚህ እናመሰግናለን። ይህቺ ያለችውን ጊዜ ደግሞ ተጠቀም፣ ተናገረን፣ እናድምጥህ፣ እንታዘዝህ። የበለጠ አንቃን፣ የበለቀ
ጌታ ሆይ እንድንዳብር እንድናድግ እርዳን አስታጥቀን የበለጠ ደግሞ እግዚአብሔር አምላክ ሆይ አንተን ወክለን ብቻ ሳይሆን ከአንተ ጋር ልናገለግል እንድንችል እርዳን በጌታ በኢየሱስ ስም። ትንሽ ይቸገራለሁኝ እንደ ዶክተር መንግስቱ አይነት ማስተዋቂያ ሲናገሩ ይከብደኛል። ለምን እንደሚከብደኝ ደግሞ እኔ አውቃለሁ። አንድ መዝሙር ይገልጻል ከኔ የሆነ ምን አለ ነው የሚለው አይደል? ማል እግዚአብሔር የሆነ ግን ዘላቂ ነው እኮ እኔ እኮ የለሁም የት እንዳለሁም አያውቅም ዶክተር መንግስቱ አያውቅም። ባለፈው ነብይ ነበር ሲናገር የነበረ ያስለቀሰ ቁጭ ብዬ አሁንም ቃጣኝ። እግዚአብሔር ይባረክ። እግዚአብሔር የሆነ አይጠፋም፣ ዘሩ አይጠፋም። እና ነብዩ ከተናገረ በኋላ የተናገርኩትን ቃል ደግሞ እናገራለሁኝ። ሁኔታችን ይህንን አገልግሎት በሚሰጥበት የነበረውን ሁኔታ ማየቱ ጥሩ ነው አልኩኝ። እንዳው ዝም ብዬ ላያይዝ ፈለግኩኝ። እኔ አላሰብኩትም እንደዚህ እንዲሆን። የነበረውን ዶክተር መንግስቱ ብጠይቀው ኑሮ ያመጣው ነበረ። መከራ፣ ችግር፣ ቤተ ክርስቲያን የማትፈለግበት፣ አገልጋይ የሚታሰርበት፣ እግዚአብሔር የማይታወቅበት፣ የማይፈለግበት፣ እንደሌለ ሊደረግ የሚገባበት የተወሰነበት ጊዜ ነው የነበረ። ስለዚህም ደግሞ እኛ ደግሞ ምንም አሁን የሚያሰለጥኑኝ ሴሚናሪ ሄደው የሚያስተምሩኝ ጊዜ ተሰጥቶኝ ቃሉን ለማጥናት ራሴን ገትቼ የተማርኩበት ጊዜም አልነበረ። ሌሎችም እንደዚሁ ናቸው አብረውን ሲያገለግሉ የነበረ። እግዚአብሔር ታማኝ ነው። በዛ ጊዜ ግን በእግዚአብሔር ጋር ከመታመን የተነሳ ፊት ለፊት ሆነን አንዱ የሚናገር ሌላው የሚያደምጥ፣ አንዱ እንደገና መልሶ ተናጋሪ የሚሆን ሌላው የሚያደምጥ ሆነን በቡድን በጉባኤም አይደለም በጥቂት ተዝናንተንም እንደዚህ አይደለም በፍርሃት በነጻነትም አይደለም የሚታየን እግዚአብሔር እንጂ የሚታየም እንኳ በሚታዩ ሁኔታዎች ልንመዝነው የማንችልበት ጊዜ ነው የነበረ። በዛ ጊዜ ከልባችን ጌታ ብቻ በሰዎች ዘንድ ሊደርስ እንዲችል ማለት ነበር። ያገኘውን መናገር ነበር። እና በመጨረሻ በምንበታተንበትም ጊዜ ሁለት ነገሮች እናደርጋለን። እንታመናለን ለቃሉ ለመንፈስ ቅዱስ አሳልፈን እንሰጣለን አንዱ ለሌላው። ቅድም ጋሼ እያለ ነው የተናገረ አስተውላችኋል? አዎ። እሱም እንደዚሁ አሳልፎ ሰጠ ለመንፈስ ቅዱስና ለቃሉ አሳልፌ ሰጥቻለሁኝ ጋሽ ተከስተሃል። እግዚአብሔር ይባረክ። ማየት አሁን መታየት መቻላችን ቀለብ ነው። የእግዚአብሔር አለው የሚልበትን ማስረጃ ቅድም የጠቀስከው እኔ ነኝ የሚለውን የሚያበስረን ሁኔታ ነው። እና ምስክርነት በመሰማበት ጊዜ ብዙ ጊዜ አለቅሳለሁ። በተለይ ደግሞ እንደዚህ አይነት ሲሆን 30 አመት 40 አመት አቤት እግዚአብሔር እንዴት አይነት ነው እንዴት አይነት አምላክ ነው። እግዚአብሔር ይባረክ። ደግሞ የምስራች ሰማሁ። ያ የምስራቹ ደግሞ ይሄንን አገልግሎት በዛ ጊዜ በነበረው ሁኔታ እንዲቀጥል የምመኝ ነኝ። አሁንም የተማሪዎት መስክ ትልቅ ሀገር ነው። ይገርማቸዋል። በጣም ትልቅ ሀገር ነው። ኦዲየንሱ የሚሄድ ነው። አንድ አመት ሁለት አመት ሶስት አመት አራት አመት ከዛ የማታገኙዋቸው ይሆናሉ። እሱ መስክ ትልቅ ሀገር ነው። ትልቅ ሀገር ነው። ትልቅ ህዝብ ነው በቁጥር። ሄደው ደግሞ የት እንደሚሆኑ ምን እንደሚያደርጉ ልትገምቱት አትችሉ። እዛ ማገልገል ማለት ትልቅ ነገር ነው። አናውቅም እነ ዶክተር መንግስቱ የት እንደሚሄዱ አናውቅም። ለዛ የተጠራ እድለኛ ነው።
እድለኞች ናቸው። እኔ ጸልዬ አላገኘሁት ነው። ይሄ ማለት ልጆች የሉኝም ማለት አይደለም። በስክ ነው የተቀመጡ። ነገር ግን አላፍርም። ለምን መሰለ? ልጅ አለ። ልጄ ነው። እግዚአብሔር ይባረክ። ጌታ ይባረክ። እና አሁን እንደ ዓላማ አድርጌ የምወስደው ልክ በመግቢያዬ እንደተናገርኩት ነው። ዓላማው የዚህኛው አድማጮች ምዕመናን፣ መልእክት አቅራቢው ቢያንስ ለአንድ አፍታ ካልሆነም ሁልጊዜ ሕይወታችንና ያለንን በማየት የምናገኘውን አድናቆት፣ ሐሴት፣ ምስጋና፣ የአገልግሎት እድል የበለጠ አይተን ለመጠቀም እንድንችል ለመቀስቀስ ነው። ቅስቀሳ ጊዜ ነው እና እኔ አሁን ብመኝ ልበልና ላየው የምፈልገው እቀባጥራለሁ። በመሃል ብዥብዥ እንዳይልባችሁ ነጥቦችን አስቀድሜ ብሰጣችሁ ጥሩ ይሆናል። እየታየ ነው አይደል? በረከትህን ቁጠር ተራ በተራ። የሐሳቡን አሁን በረከት ነው የቆጠርኩኝ። ወንድሜና እህቴ በማይበት ጊዜ ልጆቹ ደግሞ አይቻቸዋለሁኝ በማይበት ጊዜ በረከቴን ነው የቆጠርኩ። በረከት ከእኔ የሆነ ምን አለ? ያ የእግዚአብሔር ሁሉና የሚያሳየን በረከትን ቁጠር ተራ በተራ። መስማቱ ጥሩ ነው፣ ማንበቡ ጥሩ ነው፣ ማየቱ ጥሩ ነው። ለምን እነዚህን ነጥቦች ነው ለማካፈል የምፈልገው። ትገረማለህ፣ ትደነቃለህ፣ በሐሴትና በምስጋና ትሞላለህ። የሌለህን ምናልባት የማያስፈልግ የተከለከለውና የማይገባ አላውቅም። አሁን የሰማሁት ምስክርነት እሱ ሊያጠቃልል ይችላል። አላውቅም ነበረ። እግዚአብሔር ታማኝ አምላክ ነው። ይሄም ሆኖ ሲላኩ ስናያቸው አንዳንድ ጊዜ ደግሞ ከኛ ሲወስድ፣ አዎ የተከለከልን እንበል ምን እንበል፣ ለመቁጠር ጊዜ አይኖርህም። ብትቆጥረውም ለማግሮምረም ምክንያት አይሆንህም። ጊዜህም አታጠፋም። ሰጪህና የተሰጠህበት ምክንያት ታውቃለህ። ከስጦታህ የተነሳ ስራ ፈትና ፍሬፊስ አትሆንም። ተግዳሮት ቢያጋጥምህም ተግዳሮትህ የአገልግሎት ፈር ቀዳጅ እንጂ መስክ አይሆን። ፈር ቀዳጅና መስክ ይሆናል። ራሱ ተግዳሮቱ ምን ይሆናል? አዎ ተግዳሮቱ ራሱ መስክ ነው የሚሆነው። ሶስት እንዳው ምሳሌያዊ እንትኖች ተጠቅሜያለሁኝ። አንደኛው ይሄ ዮሴፍ የሚባለው ነው። ሁለተኛ ጳውሎስ የተናገረው የሆነውም ምስክርነት ነው። ሶስተኛ ጴጥሮስ የተናገረው ነው። እና ጥቅሶች አሉ። እነዛ ጥቅሶቹ ሊያሳጥሩልን የሚችሉ ይመስሎኛል። እና ጥቅሶቹ ባርኮላና በረከታችንን እንቁጠር 39:9 እሱን ነው የሚናገር ያለ። ኤፌሶንም እንደሱ ነው የሚናገር ያለ። የባረከን ይባረክ መዝሙር የሚናገረውም ከዚህ የተነሳ ነው፣ ከበረከቱ። ያ ከመቁጠራቸው የተነሳ እግዚአብሔርን ከመባረክ አልተመለሱም። ምንድን ነው ሰከሩ ልበል? ሰከሩ። ሰው ሲሰክር ምንድን ነው የሚያደርገው? ያ ያሰከረው ነው የሚያሳየው። ትንሽ አንድ ነገር ትዝ አለኝ። ለሰካራሞች አዎ ጥሩ ነው። እንደ ባለ አደራ ሌሎችን እንባርክ፣ በረከቱ ሌሎችም እንዲባርክ ገፋፋው ይላል። ይገፋፋዋል። ያ በረከቱን ለሌሎች ልናሳልፍ እንድንችል ይናገራል። ዮሴፍ የተናገረው ጥቅስ አለ። እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። እግዚአብሔር ሕይወታችሁ በታላቅ ማዳን ለመታደግና ዘራችሁ ከምድር እንዳይጠፋ በማሰብ ከእናንተ አስቀድሞ ላከኝ። ይሄ ያለው ይህንን ጥቅስ በቁጥር 9 ያለው 39 ጋር ብታያይዙት ጥሩ ይሆናል። ሁኔታውን ሊገልጽልን ይችላል። ያ ሁኔታ የነበረበትን በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው
ማንም የለም ይሄ በሚልበት ጊዜ ግን ሰውየው በተደላደለ ሁኔታ አልነበረ እግዚአብሔር ከዮሴፍ ጋር ነበረ ያነበብነው ነው ኑሮው ተቃናለት እርሱም በግብጻዊ አሳዳሪ ቤት ኖረ በስደት አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውንም ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ የቅርብ አገልጋዩም ሆነ በቤቱም ላይ ሾመው ያለውን ሀብት ሁሉ በኃላፊነት ሰጠው ባለው ሁሉ ላይ ስልጣን ሰጠው ስለዚህ ዮሴፍ አለ ጌታዬ ያለው ሁሉ በኃላፊነት ስለሰጠኝ በዚህ ቤት ላይ ከእኔ የበለጠ ኃላፊነት የተሰጠው የለም ይታያችኋል ምን እንደሚል ያለ የለም አለ ቆጠረ የተደረገለትን በሙሉ ቆጠረ አሳየ ስለዚህም ደግሞ እንደዚህ ተናገረ የተናገረበት ሁኔታ ግን ቀደም ብላችሁ አይታችሁ እንደሆነ የተሰጠ በረከት የእግዚአብሔር ህልውና በእርሱ ምክንያት በረከቱ ለዛ ቤተሰብ እየደረሰም እንኳ ቢሆን ያ በረከት ከሚቀበሉ ተግዳሮት አጋጥሞታል ያ ተግዳሮቱ ቅድም ያነበብነው ነው እሱን ለመዋጋት ሲፈልግ እሱን ለመከላከል ሲፈልግ እንቢ ሲል የእንቢታ አዋጅ ነው የሚናገር ያለ በወንድሞቹ ተጠልቷል በወንድሞቹ ተሽጦ በገዙትም እንደገና የተሸጠ ሰው ነው የሚወዳቸው ቤተሰቡና ሀገሩን ሳይፈልግ ትቶ በባዕድ ሀገር ተሰዷል ታታሪ አምራኝ ታማኝ ባሪያ ነው ከተሰጠው ኃላፊነት ውጪና የማይፈልግ እንዲሰራ ተገደዋል እንቢ በማለት የሚፈልገውን ዋጋ ለመክፈል መዘጋጀቱን የሚያውጅ ቃል ነው ቁጥር 9 ያለው እንቢ ነው የሚል ያለ ያ እንቢ በሚልበት ጊዜ ግን ያ እንደ አዋጅ ዲክሌር እያደረገ ነው ያለው ይህንን አዋጁን እንዴት ፈጸመ ምንስ ማንስ ረዳው ታደል ወይስ አደራ ተቀበል በረከቱ ለሌሎችን እንድንባርክ ይገፋፋናል ከበረከት አሁን መጨረሻ የተናገርኩት እንኳን ተግዳሮት ነው ያ ተግዳሮቱ ተግዳሮት ሆኖ አልከለከለውም ተግዳሮቱ ከበረከት አንዱ አድርጎ ወሰደ ስለዚህ ማለ ለወንድሞቹ ለሸጡት ለገደሉት የተመኙት ነገር ነው ለምንድን ነው ሊገድሉት የፈለገ? እሱ ብዙ ነገር አለ። ዝንጉርጉር ልብስ ስለለበሰ፣ በአባቱ እንደሚወደድ ስለታሰበ፣ ህልም ስለአለመ፣ ብዙ ነገር ነው አይደል ያለው? ህልም ስለፈታ። እግዚአብሔር ህይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። እግዚአብሔር ህይወታችሁን በታላቅ ማዳን ለመታደግና ዘራችሁ ከምድር እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። ለነማን ነው የሚናገረው ያለ? ለሸጡት፣ ለጠሉት፣ ለገደሉት፣ ለማይፈልጉት። ይህንን የማይፈልግ የሚሸጥ ወንድሙን አሳልፎ የሚሰጥ የሚሰማው ስሜት በዛውስ ሆኖ ምንድን ነው? ቅሬታ ነው አይደል? ሐዘን ነው ወይም ፍርሃት ነው። ግን በእግዚአብሔር ጸጋ ሊያየው የሚገባውን ሊያይ እንዲችል እግዚአብሔር የረዳው እግዚአብሔር ይባረክ። እናንተ ለክፉ አላችሁ፣ እግዚአብሔር ግን ለመልካም አደረገው። ለመልካም አደረገው። አትጨነቁ፣ አትፍሩ። እግዚአብሔር ህይወታችሁን በታላቅ ማዳን ለመታደግ ዘራችሁ ከምድር እንዳይጠፋ በማሰብ ከእናንተ አስቀድም ወደዚህ ላከኝ። እናንተ አይደላችሁ። እሱን አላስብም። የእግዚአብሔር አብሮነት ነበረ ከእሱ ጋር። ይህንን ሲሆን
ወንድሞች የጠሉት የሸጡት የሚፈሩት ጥርስ ለጥርስ ምንድን ነው የሚለው? አይን ለአይን እኮ እሱ እኮ ነው የተማሩት ያደጉበት እኮ እሱ ነው። ለእነሱ ግን ይህንን የቸርነት ቃል የርኅራኄ ቃል ይናገራቸዋል፣ እውነቱም ደግሞ ይናገራል። አገልጋይ ለመሆን ቤት ገባ፣ ኃላፊነቱ ተሰጠው፣ ተሾመ፣ ስልጣን ተሰጠው። አጠፋ ተብሎ ወህኒ ቤት ገባ፣ ተሾመ፣ ህልም ፈታ። ህልም ስለፈታ ቤተ መንግሥት ገባ፣ ህዝቡን ከረሃብ ታደገ። በረከቱ ለወንድሞቹ ለጠሉት ብቻ አይደለም፣ ለቤተሰቡም፣ ለሀገሩ፣ ለተሰደደባት ሀገርም በረከት ሆነ። እግዚአብሔር ይመስገን። የማይታየው የሚያሳይ እግዚአብሔር፣ የበፊቱን ሊመጣ ያለውን የሚያስተውል አምላክ ከእርሱ ጋር ነበረ። ታደል ወይስ አደራ ተቀበል? ምንድን ነው የረዳው? ማን ነው የረዳው? ሁለት ነገሮች ናቸው። ማን ነው የረዳው? የእግዚአብሔር አብሮነት ነው። ምንድን ነው የረዳው? የሰጠው ጸጋ፣ የተባረከበት በረከት። ቆጠረ ቆጠረ ቆጠረ፣ ባርኮናልና በረከታችን ንቁጠር። የድሮ እንግዲህ ሸምግያለሁ፣ ምን ላድርግ? የድሮ መዝሙር በእንግሊዝኛ ነበረ እኛ ብዙ የምንትን ኋላ ወደ አማርኛ እንተረጉመውና ከተረጎምን በኋላ በዩኒቨርሲቲ ኳየር ሆነን እንዘምር ነበር። እኔም ዘምር ነበር። ጉዳችሁ ፈላ፣ እኔ ዘምር እንዲታያችሁ እና ወደ አማርኛ ተርጉመ ነው። በረከትህን ቁጠር ተራ በተራ ነው የሚለው። ካውንት ዩር ብለሲንግስ ነው በእንግሊዝኛ። አሁን ጊዜው አጭር ስለሆነ ነው ዝም ብዬ የማልፍ ያለው እንጂ እሱን ስሰማ ነው የነበረ ጠዋት ጋይ ብዙ ሰዎች ቤተ ክርስቲያንም ይዘምራሉ ይህንን መዝሙር ካውንት ዩር ብለሲንግስ የሚል ግን የጋይ ፖተር መዝሙር ነው ትዝ የሚለኝ አለ። ስንቶቻችሁ እንደሰማችሁት አላውቅም። መቁጠር አለብን። በረከት መቆጠር በሚጀመርበት ጊዜ በሕይወታችን የሚያመጣው ለውጥ አለ። ሐዋርያው ጳውሎስም ይህንን ነው የተጠቀመ። ኤፌሶን ምዕራፍ ሁለት ጥቅሱን አላነብም፣ ነገር ግን ክፍሉ በምዕራፍ አንድ ከሁለት ቁጥር ጀምሮ ብትመለከቱ የሚያስገርም ነው። በጣም የሚያስገርም ነው። ጳውሎስ በሚጽፍበት ጊዜ እኔ ከምናገረው ይልቅ የአንድ ሰው አነጋገር ብጠቀም እንደ መግቢያ ጥሩ ይሆናል። ጆን ስቶት ይባላሉ። የሉም፣ ወደ ጌታ ሄደዋል። አገልጋይ እና የሚጽፉት መጽሐፍት ሲያስተምሩም ብትሰሟቸው ከማደንቃቸው ሳደንቃቸው ከነበሩ ሰዎች አንዱ ናቸው። እና ይህንን በሚገልጹበት ጊዜ ይሄ ኤክስፖዝ ሲያደርጉ ይሄ በሚገልጹበት ጊዜ ይህች ክፍል ስለ በረከት ሲናገሩ ጳውሎስ የተቸገረ ይመስላል ይላሉ። ጳውሎስ የተቸገረ ይመስላል። የበረከቱ ብዛት ብዙ መሆኑን ስለሚያውቅ ፈጥኖ አከታትሎ ክላሽን እንደሚተኩስ ያለ ይመስላል። ካ ካ ካ ካ እና የአረፍተ ነገሩ ይዘትም ግድ አልነበረውም። ይሄ ግራመር መጠበቅ አለመጠበቅ፣ ረዥም ነው አጭር ነው፣ ያዳምጡታል ያነቡታል፣ ይሄም አላለም። ግን አለ ይላሉ። ከዛ መቁጠር ይጀምራሉ። የጳውሎስን ሀሳብ ነው እንዳለ በእርሱ ፊት ነውርና አልባ ቅዱሳን ልንሆን መረጠን፣ በፍቅር ልጆቹ እንድንሆን እንደ በጎ ፈቃዱ ወሰነን፣ በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን፣ ጸጋውንም በጥበብ በማስተዋል ሁሉ አበዛለን፣ የታቀደውንም የፈቃዱ ምስጢር እንደ በጎ ሐሳቡ እንድናውቅ አደረገን። አሁን እነዛ ጥይቶች አድርጓቸው እንዴት አድርጎ እንደሚያመጣ ያለ አልቻለም። የባረከን ይባረክ አለ። መንፈሳዊ በረከትን የባረከን በሰማያዊ ስፍራ የባረከን እግዚአብሔር ይባረክ ብሎ ተናገረ። አንችልም እኮ ካልቆጠር ካላሰብ ነው ቆም ካላል አይሆንልንም።
ብንቆምና ብንቆጥረው ጥሩ ነው። ሌላው ይቅርና የሚታየው እንኳን መቁጠር ብንችል ብዙ ነገር አለ። የማይታየውማ ምን ያህል ሰክኖ ማየት እንደሚያስፈልግ ልናስብ እንችላለን። እንደ ቃላት አንተጠቀምበት እዚህ የተዘረዘሩ የእግዚአብሔር ልጆች መሆን፣ ከኃጢአት መንጻት፣ በደሙ መዋጀት፣ የእሱን ፈቃድ ማወቅ መቻል፣ ሚስጥሩን ማወቅ መት ትንሽ ነገር አይደለም። ትንሽ ነገር አይደለም። አንድ ሰውዬ በመዝሙር ሲገለጽ ጥሩ ነው እና ጳውሎስ ዘማሪ ነበር ነበር ማለት እንደሷ አላይም ግን እርግጠኛ ነኝ ይዘምራል። ጋሽ ፍሳ እዚህ ነበርና ፎቶግራፍ የጳውሎስ ይሄንን ሊመስል ይችላል ብሎ ያስቀመጡትም እንዴ አይኑ እኮ ጭፍራራ ነበር ይላል አልኩት። አይ ያቺ አይን አታይም እንዴ አይውላ ታየኝ። እኔ ጳውሎስን ለማየት ፈልጋለሁኝ ይገርማችኋል። በሚሄድበት ጊዜ ክርስቶስን ኦፍ ኮርስ እንዳው ባየው ደስ ይለኛል። ግን ጳውሎስ ምን ይመስል ነበር የሚለው ብዙ ነው እንትን የሚለኝ የሚናፍቀኝ ሁኔታው በጣም ነው ደስ የሚለኝ። ግን ዘማሪ አልነበረም። ዘማሪው ደግሞ ሲናገረው ብናይ ጥሩ ይሆናል። መዝሙር 103 ዘማሪው ይህንን ዘማሪ ሲናገር የአይሁዶች የመዝሙር ስልት እንትን የለውም አውዲያንስ ይቀያይራል። ዘማሪ እንደሱ ነው እና የመጀመሪያ አድራሻ አድርጎ የሚወስደው ለነፍሱ ነው። አንቺ ብሎ ይናገራል። መቁጠር አስፈልጊ ነው። አንቺ አንቺ ነፍሴ፣ አንቺ አካሌ፣ አንቺ አይኔ፣ አንተ አጥንቴ፣ አንቺ ውስጥ ውስጥ ውስጤ እግዚአብሔርን ባርክ ይላል። ለራሱ እብድ ነው የሚቆጠር አይደል? ለራሱ ሲናገር አብዷል። በእግዚአብሔር ፍቅር አብዷል። ይሄ ዘማሪ ዳዊት አብዷል። ስለዚህ ተናገሪ አልበቃ አለውና ተናገሪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት ጉድጓድ የሚያድን ምሕረትና ርኅራኄ የሚያቀናጅሽ ጎልማሳነትሽም እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ አይገርምም? ለማን ነው የሚናገር ያለ? ለራሱ ነው። የሚያረካ የሚጠብቅ የፈወሰሽ ያዳነሽ ነፍሴ ሆይ እግዚአብሔርን ባርኪ። በረከትን ቁጠር ተራ በተራ ትደነቃለህ፣ ትገረማለህ፣ ታመሰግናለህ፣ አትከፋም ባጣው። ከዛ አርስቱን ይቀይርና እናንተ ለቃሉ የምትታዘዙ ፈቃዱንም የምትፈጽሙ በግዛቱ ሁሉ የምትኖሩ አገልጋዮች ሁሉ ምን አድርጉ? እግዚአብሔር ባርኩ። በረከት ያለበት አነጋገር ነው። እነሱንም እንኳን በሚናገርበት ጊዜ ይህንን ያመጣል። አልበቃለው ለራሴ ተናግሬ አይበቃኝም፣ ኧረ እባካችሁ እርዱኝ፣ እግዚአብሔርን ባርኩ ይላል። አይ ጌታ ይመስገን። ዶክተር መንግስቱ እግዚአብሔርን እንባርክ አይምስል? አዎ እንባርክ፣ በደንብ አድርገን እንባርከው። እናንተ ለቃሉ የምትታዘዙ ፈቃዱን የምትፈጽሙ በግዛቱ ሁሉ የምትኖሩ አገልጋዮች ሁሉ እግዚአብሔርን ባርኩ። እግዚአብሔር መባረክ ታደል ወይስ አደራ ተቀበል? እንደ ባለ አደራ ሌሎችን እንድንባርክ ነው። በረከቱ ሌሎችን እንድንባርክ ይገፋፋናል። ራሱ አሁን ልናመሰግን ብቻ አይደለም፣ ጎንፍሎ የወጣውን እግዚአብሔር ይባረክ ልንል እንድንችል የሚያደርገን የእግዚአብሔር መንፈስ በሕይወታችን የተገነዘብነው ልናውቀው እንድችል ቃሉ የተናገረን የእግዚአብሔር ሕልውና ከእኛ ጋር መሆኑን ስንረዳ አንችልም። ተባረክ እንለዋለን፣ በእርሱ ፊት እንደፋለን። ጳውሎስ በጸጋ ዳን የሆነውን ሆን ኃላፊነት ተቀበል፣ የመንፈስ ቅዱስ ስጦታዎች ተሰጠን፣ ይህ ጸጋ ከንቱ አልነበረም ይላል። በጸጋ የሆንኩትን ሆኛለሁ፣ ደህንነት የሚገኝበትን የእግዚአብሔር ጸጋ ተገልጦልናል። በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ፣
ስለዚህም ደግሞ ላረገው የሚገባ የሆንኩትን ያስሆነኝ ለማክበር ነው ይላል። አንዱ ስለሆን ስለ ሁሉም ሞተ ስለኔም ሞተ ሁላችንም ሁሉም ስለ አንዱ ሊሞት እንዲችል ያይ ሞተልን ምህረት ተሰጥቶናል ቸርነት ተሰጥቶናል አንታክትም ዮሴፍ አልታከተም አንታክትም ምክንያቱም ቸርነት የሰጠው አምላክ እሱ ራሱ ነው ምህረት የሰጠው አምላክ እሱ ነው ከአባቱ የተማረው ነው ያደረገው ታደል ወይስ አደራ ተቀበል እንደ ባለ አደራ ሌሎችን እንድንባርክ ነው በረከት ለሌሎች ልንደርስ እንድንችል ይገፋፋናል ራሱ ፍቅሩ ግድ ይለኛል ይላል ሐዋርያው ጳውሎስ በፈተና በመከራ በእስራት በግርፋት እያለ ደግሞ ምህረቱ እንድንታክት አያደርግም አሁንም እንጸናለን ብሎ ይናገራል ሐዋርያው ጴጥሮስ እንደዚህ ይላል ልዩ ልዩን የእግዚአብሔር ጸጋ አደጋግ መጋቢዎች እንደመሆናችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስበርሳችሁ አገልግሉ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል ለእግዚአብሔር በነገር ሁሉ ይክበር ይከብር ዘንድ ብሎ ይናገራል የሚገርም ነገር ነው ጊቭን አለ የተሰጠ ነገር አለ የተሰጠ ነገር አለ ያ ከእግዚአብሔር እንደ ተቀበላችሁ እንደ ባለ አደራ ልታደርጉት የሚገባ አለ አድርጉት ለዛም ደግሞ የተሰጣችሁ ጸጋ ስጦታ አለ እሱን በመታደርጉበት ጊዜ ደግሞ እግዚአብሔር ይመስገን እግዚአብሔር እንዲከበር አድርጉት ብሎ ይናገራል ምንጩም እግዚአብሔር ነው ሂደቱም የሚቆጣጠር እግዚአብሔር ነው ዓላማው የእግዚአብሔር ክብር ነው ለራሱ ነው ከእርሱ በእርሱ ለእርሱ ክብር ለእግዚአብሔር ይሁን ተቸግሮ ነው ሐዋርያው ጳውሎስ እሱን የተጠቀመ በቃ ሰፋበት ግራ ገብቶት ነው መጣልኝ ዝም ብሎ ግራ ገባው ስለ ህዝቡ ነው ስለ እስራኤል ይድናሉ አይድኑም የመዳኑ መንገድ አሁን ወንጌል ነው ግን ወንጌሉን እየተቃወሙ ናቸው ይድናሉ አይድኑም ይሄ የጦፈ ክርክር በሰዎች ዘንድ በክርስቲያኖች መሃል ብቻ ሳይሆን በአይሁዶችም ይህንን ክርክር አለ በአእምሮና በመንፈሱም እየተከራከረ ነው ያለው ጌታ ይክበር አለ ሁሉም ከእርሱ ነው ሁሉም ደግሞ በእርሱ ነው ሁሉም ለእርሱ ነው እግዚአብሔር ይክበር ብሎ ይደመድመዋል ግራ የሚያጋባ ውስን ገባም እንኳ እግዚአብሔር እንድናመሰግን ነው የሚናገረው ሐዋርያው ጳውሎስ ስለ ቤተ ክርስቲያን በአእምሮ አድርጎ የሚናገራቸው ነገሮች አሉ እነዛ የሚናገራቸው ግልጽ የሆነ በረከት ደግሞ ያያል እሱ ምንድን ነው የጸጋ ስጦታ አለ ይላል እግዚአብሔር ፈጠረን እንደገና ደግሞ ሰጠን የጸጋ ስጦታ እነዛ ይዘረዝራቸዋል እዛ ግን እነዚህ ብቻ አይደሉም ማአት ነገሮች አሉ ያልተዘረዘሩም ጭምሮች አሉ መላእክትም የሚደነቁባቸው በቤተ ክርስቲያን በሚያዩበት ጊዜ የእግዚአብሔር ጸጋ ኃይል ጉልበት መልክ አሰራር ሲያዩ መላእክት ይደነቃሉ መደነቅ ብቻ ሳይሆን ሊያገለግሉበት እንዲችሉ እነዚህ ምእመናን ቻሌንጅ ያረጋቸዋል ስለዚህም ያሳያቸዋል ስጦታን በማንነታችንን ልናቀናጅ ስንሞክር ደግሞ የሚገርም ነገር ነው ቅድም ስናግራቸው ነበረ እኔን የሚመስል ሰው የለም የኩራት ነገር አይደለም ብትፈልጉ ብትመኙ ብትጸልዩ ሪሰርች ብታደርጉ በምንም አይነት አታገኙ አባቴ ትመስላለህ ይሉኛል ግን ደግሞ አልመስልም በብዙ መልክ አልመስልም አነጋገሬ አልመስልም ባህሪዬ ራሱ ስብእናዬ አይመስልም እግዚአብሔር እጹብ ድንቅ አድርጎ ፈጠረው በሚልበት ጊዜ እግዚአብሔር የጅምላው ሳይሆን እኔንም ጭምር ነው እግዚአብሔር ይመስገን አንዱን ሰው ጭምር ነው
ያለ ምክንያት እግዚአብሔር እያንዳንዳችንን አልፈጠረም። አዳም ወለደ ተወለደ ተቀላለች አይደለ? ይህንች ማየት ግን እኔን ፈጠረኝ፣ ልዩ አድርጎ ፈጠረን። ጌታ ይመስገን። ያ እፍታ በእኔ ላይ ማደረግ እግዚአብሔር ይመስገን። እሱን እንግዲህ ከስጦታዎች ጋር ስናቀናጀው ህብረ ብዙ ነው የሚሆነው፣ በጣም ቆንጆ ነው። ከችሎታችን ጋር ስናቀናጀው ህብረ ብዙ ነው። ከሙያችን ጋር ስናቀናጀው፣ ሁኔታ ያለንበትም ያለፍንበትም ስናቀናጀው፣ ወህኒ ቤትም ብንገባ ወይም በንጉስነት ውስጥ ብንቀመጥ ያ ብናቀናጀው የሚገርም ነገር ነው የሚሆነው። በጣም ስብጥሩ ከፍ ያለ፣ ብዛቱም ደግሞ ብዙ ነው የሚሆነው። በዚህ ጊዜ አንችልም። እግዚአብሔርን እናመሰግናለን። ከቃሉ እግዚአብሔር ስጦታ እንደሰጠ ሁሉ ስጦታችን ልንጠቀም እንድንችል ግድ ይለናል። ታደል ተባረክ ወይስ ባለ አደራዎች ነን?